ምክንያቱም ለምሳሌ አዲስ አበባ የሆነ ሺ ሰብስቦ ባልደራስ አለ ኦሮሚያን በቃ ይሄ ኦዲፒ ይባል የኛ መንግስት አይደለም ፍላጎታችን ይሄን አይደለም ባልደራስ ነው ተገንጥለናል ካለ ኢትዮጵያት ነው ሳታሸንፍ አሁን ባልደራስ ባደራ እንደሚባል አይነት ጫውታ ምትጫውት ከሆነ ግን ግልጽ የሆነ ጦርነት ውስጥ እንገባለን ከዚሁ ጋር በተያያዘ ጦርነት ውስጥ እንገባለን የተባለው እንዴት መለከቱታላችሁ ተባለ እኛ ወክልና የተሰጠን ቃል ኪዳን እንድንገባ ተደረገ ነው ህዝቡ ቃል ኪዳን አስገብቶ እንቅስቃሴያችን ሙሉ ለሙሉ ሰላማዊና ህጋዊ መሆን አለበት ተብሎ ቃል ኪዳን ገብተናል ስለዚህ ጦርነት ቢከፈትብን ምላሻችን ጦርነት አይሆንም ለጦርነት እኛ ምላሻችን ጦርነት አይደለም ዱላ ለሚያነሳብን እኛ ምላሻችን ዱላ ማንሳት አይደለም ገጀራ ላነሱብን ምላሻችን ገጀራ ማንሳት አይደለም ስታስረናል እኛ በግል ያለን ፍላጎት በግል ፍላጎት ሊኖርን ይችላል በግል አቋም ሊኖርን ይችላል እናንተ ፍት የቀረበው ነው ህዝብ ነው ከለነ ይወከለን ህዝብ አለ ሰላማዊና ህጋዊ መሆን አለባችሁ ብሎናል በሱ ስም እስከ ተንቀሳቀሰን ድረስ የግድ ሰላማዊና ህጋዊ መሆን አለበት ጦርነት ካለ የሐሳብ ጦርነት ግን ለመፋለም ዝግጁ ነን የሐሳብ ፍትጊያ ውስጥ ለመግባት ግን በጣም ዝግጁ ነን ስለዚህ አዲስ አበባን ሰው ቢያስተዳድረው ደስ ይላል ማለትም የሚያቃተም የአዲስ አበባ ሰው ነው አንቺ አሁን ቤትሽን መታቂው ራስሽ ነሽ እኔ እንደማስቡ ከሆነ እንደኔ ማ እኔ እንደምታኝ ከሆነ ጥሩ ነገር አይመስለኝም እሱ ነገር ለኔ ማለት ሳባ የሁሉም ብሔር ብሔረሰቦች የኢትዮጵያውያን መኖሪያ ከሌውጣ ከሌ ምናም ይባለው ነገር ቆሞ አዲስ አበባ የሚያደርጋት እዚሁ አዲስ አበባ የተወለደ ልጅ ነባራውን ይተዋል የሚያቃስ ሰው ቢያስተዳድራት ቢመራት የሚል ሐሳብ ነው ያላችሁ እኔም እደግፋችሁ ነው የኔ ፍላጎት የሚቀጥለው ምርጫ ፍጹም ዲሞክራሲ እንዲሆን በተደጋጋሚ ብያቸዋለሁ አብርሃ ደስታ ካሸነፍ በ24 ሰዓት አቅፍ ያስረክባል ህጋዊነት በነገራችን ላይ 3 መገለጫዎች አሉት አንደኛ ሞራላዊ ህጋዊነት ነው ሁለተኛው ፖለቲካዊ ህጋዊነት ነው 3 አስተዳደራዊ ህጋዊነት ነው የፖለቲካና የሞራል ህጋዊነትን በሚመለከት እሱን ኦሬዲ አለን በባልደራስ የተሰበሰበው ህዝብ ባስርቾች የሚቆጠር ህዝብ ወክልና በአደባባይ ወክልና ሲሰጠን የሞራልና የፖለቲካ ህጋዊነት ተላብሰናል በዚህ ከተማ ላይ በዚህ ደረጃ አሁን የህዝብ ወክልና ያለው ማንንም የለም ምክር ቤቱን ይጨምራል ከንቲባውን ይጨምራል እኛ ነን ያለን የሞራልና የፖለቲካ ወክልና ያለን በዚህ ከተማ ላይ እኛ ነን ኢትዮጵያ ውስጥ ሀኪም የለም ዳኛ የለም ጋዜጠኛ የለም ባለስልጣን የለም ሁሉም አክቲቪስት ነው ኢትዮጵያ ውስጥ ጋዜጠኛ አልታሰረም የትኛው ጋዜጠኛ ይናገራል አሁንም ታስሮ ሂሮ ለመሆን ይሮራል አሁንም እኛ አስረን ጋዜጠኛ ታሰረ ተብሎ በእስር ውስጥ ጀግና ለመሆን ይሮራል ሰው ነው ያለው ሌላው ሶስተኛው የአስተዳደራዊ ወክል ህጋዊነት እሱም በሂደት ላይ ነው እሱ ያስፈልጋል አያስፈልግም ይላል አይደለም አሁን የማህበራት ማደራጃ አዲስ አዋጅ ታውጆ የአዲስ አዋጁን ታትሞ እስኪወጣ ድረስ እየጠበቀ ነው ለማንም ሰርቲፊኬት እና ህጋዊ ወክልና በሚሰጥበት ሁኔታ ውስጥ አይደለም ያለው ለኛ ብቻ አይደለም ሌሎች ብዙ አሉ የሲቪክ ተቋማት በመቋቋም ላይ ያሉ የሲቪክ ተቋማት ሁሉም እንዲቆዩ አዲሱ አዋጅ እስከሚታተም በነጋሪት ጋዜጣ ታትሞ እስከሚወጣ ድረስ ቆዩ ብሎ እንዲቆዩ ነው የነገረው እስከዛ ድረስ ህጋዊ እንቅስቃሴ አይከለከልም በመቋቋም ያለ ማንኛቸውም የሲቪክ ተቋማት በመቋቋም ላይ ያለ ማንኛቸውም የፖለቲካ ድርጅት የሚያደርገው እንቅስቃሴ ህጋዊ ነው ህጋዊ ስለዚህ የአስተዳደራዊ ህጋዊነትን በሚመለከት እኛ ጎደለው ነገር የለም የአዲስ አበባ ነዋሪዎች ከየትኛውም ብሔር ብትሆኑ አሁን ያለው መንግስት መልካም ነገር ሲሰራ ደግፉት መልካም ነገር ካልሰራ ንቀፉት ነቅፋችሁት ማረም ካልቻለ በድምጽ በምርጫ ጣሉት ይሄ እኔ በሁለቱም ወገን የሚነሱት ነገር ብዙም እንተናለለም ነገር ግን አዲስ አበባ የሁሉም ብሔር ብሔረሰቦች የኢትዮጵያውያን መኖሪያ ከዚህ ማልፎ አፍሪካውያን እየተሳተፉ ያሉ የሚኖሩባት ዲፕሎማቲኮች የሚኖሩባት የአፍሪካ ጽፈት ቤት እዚህ የሆነበት የሁሉም የሁላችን የጋራ ሀገር ናት ስለዚህ በዚህ ላይ እኔ ብጀታ የለብኝም እኔ እሱ ነገር ላይ በጣም ጥሩ ማለት እኔ እንደማስበው ከሆነ እንደኔ ማ እኔ እንደምታኝ ከሆነ ጥሩ ነገር አይመስለኝም እሱ ነገር ለኔ ማለት ለምሳሌ አሁን እዚህ ባልደራስ ምናምን ብሎ ሳይሆን አሁን ለምሳሌ በህጋዊ መንገድ ማለት ነው በህጋዊ መንገድ ይሄ ምንቀሰቀሰ ከንቲባ አይደለም
ይገባል። እሱ መምራት እሱ ያስተካክል የሚችላቸው ነገሮችን በእንደማንኛውም ህዝብ ጥያቄ መጠየቅ ይቻላል እንጂ ለምሳሌ እንደዛ ሲባል ብዙ ግጭቶች ይፈጠራሉ። ጥሩ አይሆንም። ለምሳሌ አሁን እኔ ሰምቻለሁ አዳራሹ ላይ ዛ ምናም ሲወሩ ነው የነበረው ነገሮች ሰምቻለሁ። ያ ነገር ጥሩ አይደለም። ለምሳሌ እንደዛ ሄዶ ሲናገር የነበረው አንድ ምህር ነው። ያ ደግሞ ምንድነው የሚያደርገው ሌሎችን እነሱም ሌላ ኔጌቲቭ ሳይድ እንዲወስዱ ያደርጋል። መሐላቾ ላይ በኋላ ምን ይመጣል ችግር ይመጣል ማለት ጻብ ይነሳል። ብዙ ነገሮች አሉ። ስለዚህ ያ ነገር ለኔ ብዙ ማጠኔ አልቀበልም። እስክንድርም ቢሆን ቀርቦ ብዙ ነገሮችን መናገር ይችላል። እንደ ተማሪ ሰው ቁጭ ብሎ አሁን አይተሽከው ነገሮቹ ቁጭ ብለሽ የምትነጋገሪ ነገር ነው እንጂ እዛ በሰለም በወሬ አይደለም። ጥያቄ ካለሽ እዲ ማቅረብ ትችላለሽ። እኔ ብዙ ነገሮች ያጫሉ ከንቲባ ትራስ ቤት አንዳንዴ አሁን ለምሳሌ የሆነ ጊዜ ስሙ መናገር ማልፈልግ ሰው መጥፎ ነገር አውርቶ ሄዶ ከንቲባ ጽፋት ቤት ድረስ ሄዶ ነው ዲስከስ አደረገው። ተነጋግሮ ተወያይቶ ብዙ ነገሮችን እና ይፈቱት ብዬ አስባለሁ። እሱም እንደዛ አይነት ጥያቄ ካለ እዛ ሄዶ ነው እንጂ ከሱ ጋር መናገር አለብኝ ብዬ የማስበው። ለብቻ የሆነ ቡድን አቋቁሞ ሲንቀሳቀስ ያ ምንድን ነው የሚሆነው ጥሩ ነው አይደለም። ለእኔ እንደዛ ነው ጠይቅ። እኔ ነገም ዛሬም የሚሰማው የአዲስ አበባ ድምፁ አይኖ ከምን አንጻር እንደምናገር በደንብ ነው ባሉ በተለይ ወጣቶችን ድምፅ አይኖ የእናቶችንም አካል ምክንያቱም ተንበርክኬ የቤቶችን አስተላልፍ በደንብ ነው ባሉ ሲያነቡ ማይችል ችግራችን ነው። ግን በአንድም በሁለትም ሰው ህዝብ ተሰባስቦ በፈቃደኝነት ውክልናውን ይሰጠንኛል። የአዲስ አበባ ምክር ቤት እና አዲስ አበባ ከንቲባ ይሄ ውክልና ያላቸው አዲሱ ጥሩ ይዘት ነው ያለው። ምን ያህል እንግዲህ እንደ ዘለቄታው ምን ያህል እንደሚሆን ብዙ ባይታወቅም ጥሩ ይዘቱ ጥሩ ነው። አሁን ትንሽ የማርገብ አይነት ነገር ይታያሉና ማርገብ ማለት ጥሩ ነው። እንግዲህ ወደፊት አካውንታቢሊቲ ለአዲስ አበባ ነው ለአክቲቪስት አይደለም ለሚዲያ አይደለም ብሔርን ከብሔር የሚለይ ሰው አይደለም። አው እኔም የተመቸኝ አንደኛው ነገር እሱ ነው። ማለትም አንቺ ስልሽ አዲስ አበባን በቃ አዲስ አበባን ሰው ቢያስተዳድራት ደስ ይላል። ማለትም የሚያቃትም የአዲስ አበባ ሰው ነው። አንቺ አሁን ቤትሽን መታቂው ራስሽ ነሽ። ማለትም ከውጭ መጥቶ እንዲመራልሽ አትፈልጊም። በቃ አዲስ አበባ እንደ መስተዳድርነቷ የአዲስ አበባ ሰው ቢመራት ማለትም ብዙ ነገር አዲስ አበባ ያሳለፈው ወይ ደግሞ እሷን የሚያቃት ሰው ወይ ደግሞ ትውልድ እዚህ የሆነ ሰው ቢያስተዳድራት ደስ ይላል። ስለ እሱ ያው በእስክንድር ገባኝ። ያው አሪፍ አሪፍ ነገሮችን ያነሳሉ እነሱ እንደ ፓርቲም ሆነ እንደ ራሳቸው እንትን ከወጣቱም አንጻር ከምንም አንጻር ሀገራዊ ጉዳይ ነው የሚያነሱትና አሪፍ አሪፍ አይዲያዎችን ያነሳሉ። እኔም በበኩሌ የምደግፋቸው አይዲያዎችን ያነሳሉና እኔም ደግፋቸዋለሁ። እሱንም እኔ እደግፈዋለሁኝ። የባላደረው ምክር ቤት ማለት ትንሽ እሱ ላይ እንኳን እውቀት ኖሮ ምናምን ነገር ሳይሆን አዲስ አበባ ላይ የሚታዩ ብልጭታዎች አሉ፣ ሰዎችም እየተፈናቀሉ ነው እና ባላደረው አዲስ አበባን ወክሎ ይመስለኛል እና መሆንም ያለበት ነገር ነው። አዲስ አበባ ያስፈልጋታል። አዲስ አበባ እንደውም እንደኔ አዲስ አበባ የተወለደ ሰው እዚሁ አዲስ አበባ ነባራዊ ሁኔታውን ህዝቡን ያገናዘበ ሁሉንም ነገር ያገናዘበ ሰው አዲስ አበባን የሚወክል ፕሬዚዳንት ቢኖር ከንቲባም ቢኖር ነው ደስ የሚለኝ። ማለት ከሌላ አካባቢ መጥቶ እዚህ ጋር ያለውን ነባራዊ ሁኔታም ሁሉን አጠቃላይ ስለማያውቀው እሱን ነገር የባላደራ ምክር ቤት ይሁን ብቻ እሱ ነገር መቋቋሙ እንደኔ የምደግፈው ነገር ነው። አሪፍ ነው፣ መብርታትም አለባቸው። ከፕሬዚዳንቱ ጋርም ከምክትል ከንቲባው ጋርም የተስማሙ ይመስለኛል በተለያዩ ነገሮች እና ሰውየውም የባላደራውም የሚያነሳው ነገር አዲስ አበባን የሚጠቅም አዲስ አበባ እንደ አዲስ አበባነት መከበርን ስላለባት የኢትዮጵያኖች ዜጎች ብቻ ሳይሆን ከውጭ በሚመጡ ፈረንጆችም ሌሎችም የአፍሪካኖች መኖሪያ ስለሆነች የአፍሪካም ህብረት መገኛ ስለሆነች እከሌ ውጣ እከሌ ምናምን የሚባለው ነገር ቆሞ አዲስ አበባን አዲስ አበባ የሚያደርጋት እዚሁ አዲስ አበባ የተወለደ ልጅ ነባራዊ ሁኔታዋን የሚያውቃት ሰው ቢያስተዳድራት ቢመራት የሚል ሀሳብ ነው ያላቸው። እኔም እደግፋቸው ነው። አራት ነገሮች ናቸው የተባለ ነው፣ እነዚያን አነባቸዋለሁ። አንደኛው አዲስ አበባ የነዋሪዎቿና የመላው ኢትዮጵያ እንደሆነችና የትኛው ክልልም ሆነ ህዝብ በላይ ልዩ ጥቅም የሌለው መሆኑን ይሄን አደራ ተሰጥቶናል። ለዚህ እንድንከራከር ነው አደራ ተሰጥቶ፣ ይሄን እንታገላለን እስከ መጨረሻው ድረስ ህይወታችን እስከምጠፋ ድረስ ለዚህ አላማ ተገዥ እንሆናለን። ተልእኮ ሁለተኛ የተሰጠን ስራ ደግመዋለሁ፣ በአዲስ አበባና በኦሮሚያ መካከል ስላለው የአስተዳደር ወሰንና አሁን ወደ ሁለተኛ ሄዳለሁ። በከተሞች የሚደረጉ ሰፈራዎችን በሚመለከት የሚቀጥለው ምርጫ ተደርጎ በሁለቱም በኩል በህዝብ የተመረጡ መስተዳድሮች እስኪሰየሙ ድረስ
እስኪሳስ የሞትረሰ ደሞ ቁልፍ ነጥብ ነው የሚከተለው ምርጫ ድረስ ነው የሚከተለው ምርጫ ተደርጎ በህዝብ የተመረጡ መስተዳድሮች እስኪሰየሙ ድረስ የታሰበው የወሰን ድርድርና የሰፈራ እንቅስቃሴ እንዲቆም የሚል ነው። ይሄን እንዳትፈጽም አደራ ተሰጥቶናል። ሶስተኛ በሚከተለው ሶስተኛ የተሰጠና አደራ በሚከተለው ምርጫ ልዩ ጥቅም የሚል ሐሳብን ይዞ ለሚመጣ ፓርቲ የአዲስ አበባ ህዝብ ድምጽ እንዳይሰጥ ይሄንንም ለማድረግ ህዝቡን ለማንቃትና ለማደራጀት ይሄንን ስብሰባ ላዘጋጀው አስተባባሪ ኮሚቴ ውክልና የሰጠን መሆናችንን እንገልጻለን ያለ በዚህ ከቀጠለ ይሄ መንግስትና ህዝባዊ ስብሰባ አታደርጉም ቢለንም ይሄንን ለማስፈጸም ከመንቀሳቀስ ወደኋላለን። በየክፍለ ከተማው ምክር ቤቶች እናቋቁማለን። ክፍለ ከተሞች ወደ ወረዳ ምክር ቤት አቋቁማለሁ። እያንዳንዱን ቤት እናንቋቋለን። እያንዳንዱን ቤት አዲስ አበባ ላይ ማንቋቋት በራለን። እናንተ ምስክራችን ትሆናላችሁ። ቤታችሁ ድረስ እንደርሳለን። በመጨረሻም ቅድም ያነሳሁት ነው አነባዋለሁ። እንቅስቃሴያችን ሙሉ በሙሉ ሰላማዊና ህጋዊ እንዲሆን የወሰን መሆናችንን በሙሉ ድምጽ ነው ያለው። በሙሉ ድምጽ እዛ አንድም ሰው የልዩነት ሐሳብ አላቀረበም። በሙሉ ድምጽ አጽድቀናል ያለ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።